ወደ አብዮታዊ ሰራዊት ትልቁ የታሪክ ጥፋት ምን መጣው ወደ ደም አፋሳሽ የነበረውና ብዙ የሰራዊቱ ትልልቅ አመራሮችን ያጣው የግንቦት 8 1981 ዓመተ ምህረት የመፈንቅለ መንግስቱ ነውና ጀነራል እርሶ ተሳትፎ በዛ የመፈንቅለ መንግስት ምን ነበር ሂደቱን ነገሩና ምን አሳጣው ሰራዊቱንስ እንግዲህ እኔ በዛን ጊዜ ጋንዳ መት በፊት የማከላዊ እዝ ምክትል አዛዥ ነበርኩኝ እና ከዛ ወደ ስታፍ ኮሌጅ ሲቋቋም የመጀመሪያው ቡድን ከመጀመሪያው ቡድን አንዱ ሆኜ ነው እዛ የገባሁት እዛ አንድ አመት በትምህርት ላይ ቆየን 81 መስከረም ላይ ያለቀ አንድ አመት እና ወደ ክፍሌ መመለስ ይገባኝ ወይንም ስታፍ ኮሌጅ አጥናሰት ወደ ከፍተኛ ሰሜን የኮር አዛዥ ወይንም ያን እንትን መሆን ነው የነበረብኝ ግን እኔ በማላቀው ምክንያት ወደ ቺፍ ኦፍ ስታፍ ቢሮ ተዛወርኩ ተባልኩኝ እኔ ብቻ አይደለሁም የአየር ኃይልም ጀነራል ተጫኔ መስፍንም በለገ በለጠም ከባህር ኃይል ሶስታችንም ከዛ አንድ ቢሮ ውስጥ አንድ ቢሮ ሰጡን እና እዛ ቢሮ ውስጥ ምታወራው ስልጠናው ልክ ነው ወይ መቀሌስ መልቀቅ ነበረብን ወይ አሰብ በደም እየተጠበቀ ነው ወይ እንደዚህ አይነት ነው በፍጹም ከእንትኑ ጋር ግንኙነት የሌላቸው አይነት ጥያቄ ይቀርባል እንዴ መቀሌ አጥኑና አቅርቡ መቀሌ መለቀቅ ነበረበት ወይ ሽሬስ የነበረ ሰራዊት መደምሰስ ነበረበት ወይ የሚል እንት ነው ነው ይሄን ማጥራት የሚቻለው ሽሬ በእኛ ቁጥጥር ስር ቢሆን ኖሮ እዛ ቦታ ላይ ሄደን ረክጠን የመሪውን አቀማመጥ አሰላለፍ የሰራዊቱን ያን አይቶ ያንድ ሐሳብ መስጠት ይቻል ነበር ያ ነገር የለም ና ይሄ ነገር ይሁን ከተባለ ደግሞ በዛን ጊዜ አዛዥ የነበሩ ሰዎች ጦሩን የመሩት ሰዎች ናቸው ይሄን ጥናት ማድረግ የሚችሉት በምን ተነስነት ነው ምን አይ እዚሁን ቁጭ ብላችሁ በሆነ መንገድ ብቻ ምክንያት እኛን በስራ የምንጠመድበትን ሁኔታ መፍጠር ነው የነበረ የሳቸው እንትን ከጀርባው ሌላ አሁን የምረዳው ሌላ መልእክት እንዳለው ሌላ ዝግጅት እንደነበረ ነው እና በዚህ አይነት ሁኔታ አንድ አመት ኦልሞስት ቆየን እኔ በመሐከል ቀደም ሲል እንግሊዝ ሀገር ታክሜ መጥቼ ነበር ጭንቅላቴ ውስጥ ብዙ ጠጠሮች የመድፍንትን ፍንጣሪዎች ስላሉ ያንን በየሁለት አመት እናና ቼክ አፕ አድር ስለተባልኩኝ ጠየቅኩኝ ፕሬዚደንቱ ናቸው የሚፈቅዱት ተባለ እሳቸውም ሄጄ የቀረብ በቃ ይሄድ ይታከም ብለው ፈቀዱልኝ እንግሊዝ ሀገር ሄድኩኝ እና እዛ ቆይቼ ስመጣ በግንቦት 6 ነው መሰለኝ እኔ የደረስኩት ግንቦት 6 ደረስኩኝ ግንቦት 7 ደግሞ እኔ ራሴን መቆጥረው በምድር ጦር ስር እንደሆንኩ ነው እና ምድር ጦር ጋር ጀነራል ኃይሉ ነበሩ ኃይሉ ገብረ ሚካኤል እሳቸው ጋር ሲሄድ እንዴ መሬድ በጣም በአስቸኳይ ይፈልግሃል አሁኑኑ መሬድ ጋር ሂደን ወደ 4-5 ሄድን ነው ሳይሆን ሰዓቱ ደርሳል እዚሁ ምሳይን በልቼ ልሂድና ከዛ ደርሳለሁ አልኩን ቤቴ ምሳይን በላው እና ወደ 7:30 ገምዳ ተነስቼ ወደ ቤተ መንግስት ሄድኩኝ መኪናዬን አቁሜ ወደ ጀነራል መሪድ ቢሮና ወደ ቢሮዬ ለመሄድ በሁለት ጓደኞች ጀነራል አበራ ስፔሻል ፎርስ አብረን ነበር ጀነራል ሲሆን አብረን ስፔሻል ፎርስ የነበርን ነው እና በእነሱ በራፍ ነው የምታልፉ ስለዚህ እነሱን ሰላም ሳልል ማለፉ ከበደኝ እና መጀመሪያ ማገኘው የጀነራል አበራን ቢሮ ነው እና እሱ ጋር ገባሁን ተሳሳምን እንኳን ደህና መጣ እንደው በጣም እኮ ስንፈልግ አሁኑኑ ጀነራል መሪድ ጋር ሂድና ሪፖርት አድርገን እሺ ይሄዳለሁ ግን ስዩምን ሰላም ልበለው አልኩኝ ግን ስዩም
جنرال يبرانم يهر عبرن نو سبيشال فورس كا نوم كسيم كار نو يبدأ تيكوينو نا سون سلام لمن تو بكن سيم من يرجع هون مرد جاهدن إيش يالكوتنا من الزمية تقلب بس كنا قبب سيم كار ممكن تكل سلام مستلين يا رأس أشوك كراني ليلا نكر على كم مستون ناسهير جنرال سيم دمو يا سمين كوريا chief of staff زيلو قبل ينتون سبارتان ميا سلطان تنسون نبرو سبارتا دمو سلطان نبرو تدسانة تولاي نبر نا زم يا ينتون ميا قبل ينتون سو يا بارتيو مهكلي كوميتي أبالي هون السوون نا سوات نبر ونكون ده نام التهار نيو كي أركني تقبل كوي ترى من جنوا كون بكت تابي ثم نستير نا سوتشو يالو زانو كانو سكرت كنانيا لا نا نقول لا شو نقدر كارلا تايكا كسوتش ندي درج تارجانا نا نجا عند أروبلان إذا جا جلال نا نسون إيربورت ميرك مارشيدس مكينا أنت عندك مارشيدس ما يلا كلها نا نسون إذا وده مجمرة ديسا كزبادا مدت أولاي تيرا لا نسألكم من ولا تزال انت انكو يبيراو تدنا غلغلو عزاج ادلهم نا انني انغدو تشا عندنا نغر سيافلغاچو ما زاز يمچل سو يبيراو تدنا غلغلو عزاج يهونو وبتو صغاي اسو كني غرا برون يهد اكواتم وازا سلك دبورنا نغا كجنا تسفاي غار طولاي نددي صبر تهدال يونا تزات تسطاو كذا كجرس بوالا نسنا غينچي جنرال مرد مهج سلام لبل عالكن نا انتونو نلك متاتف على تشاند مبراتون الفا بهيلتن ودلاي داغدو داغتو كا كمدرس بفيت كراسه كا انتن جمركو دي اونو ني هيج مندن مارغو يا يتلمد تشكچك ادلم اندي لمن سلطناو اندزي هونين لكن درس بتالو بيت اللي جالكونا حسابين نقود كنا وده بيتي تملت كوي بيتي الدرق بمقزتو بتبالة ساعت سوتشون إيجي كبيت المنقز إيجي وده أرميا بيجن أرميا بيجن عند أيروبلان توينو تري من بالم أيروبلان تزقع جلن بزا أيروبلان تسافران جدسا يدن لك جدسا مريت النكتن أيروبلان سايقوم سوتش رارتو يمتونا وباتون جنابوت سلك فلقوتال سلك فلقوتال بالوالد وباتو بل تسفى باكن انت سوتشن انت جا اسكوبنياتشو اني سلكو قال هيدا هيدا علاك مني لمن دان الناسو نيجي زعما سر انت تريننج اريا وسركو ياسايواتشو تن لمدونا ين نسدسات هنا مسا تزغات ورنا مسا بلان مساجي بلدان أهونم سلكي فلقال تبلو تترتو هيدا هورا سوز جزي بان دي مساس كمنتي رسدر تترتو هيدا كزا وده زيت انسار وده طولة طولة زهيدن سنة وده عفران سات قدما ندرسنو بنتين لمعرف سنتقا طورو كغارا يروت اي ورد بتا بتا تنملكو ينال وبت ويتيال يا تتر انداز يهو تبتنو زندو سرحات انكون يليلو تسلفكم من ناهدم ايالكو سنغرو اي تاكلو نو لرات انتم لو نالي ابي هونم انداز انكون بايهون ترو نبار الكوت تقال لدينا ازا عرفنا عرفا كباب هيدن مكونوز كباب بونا تتان بونا اندى تتان مجمرا عزاجو يا طول عزاج شو لك بلو هيدا ليه جنبلو سايتايكن كان يقار انتن يالن دمو جنرال وبتو دمو هيدا اهون اني بتاين كار كسووتشو كار سووتشو مبلاتي فلقالو متتاتي فلقالو منم سوى اللي مزابو تالي وعلا زيكو ما عند زمن برس ونطرهو باكن لنين سووتش معرفة تزاقا جبت بوتا تاكالو والكو اهون اكالو مكينة زيزمان اللي
ድርጅት መኮንን ይዛለ እኔ ሄጄ ጥራላለች ሄዶ ጂፕ መኪና ይዞ መጣ ሰዎች በሉ እንግዲህ አሁን ሳታለን ሻወር ወሰዱ ማረፊያችሁን ሄዱ ወቁ እኔ ሳት ሲደርስ ደራት እዚህ ያመጣችኋለሁ አልኩና እነሱን ሸኘውና ነፃ ሆንኩ አሁን ደግሞ ብቻዬን ቀረሁ ለእኛ መኝታ የተዘጋጀ የለም አለ እዛ ጋ ነው አሉ በል ውሰደኝ አልኩት እዛ መኝታ ሄጄ ይሞቃል ልብሴን አውልቄ ፎጣ አገለደምኩና ልክ ሻወር ጋር ልበጋሴን በሬ ባይጣ ተደበደበ ተስፋዬ ተስፋዬ ምንድን ነው ማን ነው ስለው ውበቱ ነኝ አለኝ ምንድን ነው ናውጣ ናውጣ አለኝ ምን ተፈጠረ አልኩኝና በርከፍቼ ሰን ቶሎ ልበሳለኝ ምንም አላልኩትም ለበስኩ ወጣውና በዛ በጂፕ ተያይዘን ስንሄድ እሱ የተናገረውን ቃል መድገም አልፈልግም በቃ የኛ ልጆች ስልጣን ይዘዋል የመንግስቱ የዛ የባህሪያው እንትን ፈርሰዋል እነሱም ደግሞ እዛ ቀይ ባህር ውስጥ ከነ ቦይንጉ ተቃጥሏል በቃ የኛ ልጆች ስልጣን ይዘዋል እንዴ አንተ ምንስ ቢሆን እንዴት ባህሪያ ብለህ ትነግረን አብረን ያናል ጊዜ ኖረን ሰርተን እንደው ትክክል አይደለም ፈለገ ይደነ ከዛ ሲሄድና ስንሄድ ጦሩ ሄሊኮፕተር መቶሉ በሄሊኮፕተር እየተጫነ ይሄዳል ግማሹ በመኪና ለመሄድ እየተዘጋጀ ነው እና ትርምስምስ ወጣ አሰልጣኞቹ አየር ወለዶች ናቸው አብዛኞቹ ኋላ እኔ መጣ ሲባሉ በሙሉ ግር ብለው ወደ እኔ መጡ ተቃቅፈን ተሳስመን ምናምን እንዲ እናንተ ልጆች እናንተ ባላችሁበት ቦታ ጦሩ እንደዚህ ይዝረከረካል እንዴ አንድ ፊሽካ ነፍታችሁ በጓድ በመቶ በሻምበል ግባ ማለት አቅተዋቸው ነው ብሎ ሂዱና ይህን አስተካክሉ አልኳቸው እውነትም እንዳልኳቸው መለት ሰላምታ ሰጡኝ ፊሽካ ነፉ እና አንድ ጊዜ ስርዓት ያዘ በቃ ጦር እንዴ ኧረ ለመሆኑ ይሄ ጦር ራት በልቷል እንዴ አልበለመን እንዴ እናቱ ቤት መሄድ መሰላችሁ እንዴ የተሰራ እራት የለም ወይ አለ ግን ጊዜ የለም አሉ በሉ የምታደርጉት ምንድነው ወጡ ላይ ያለውን እንትን እንጀራ እዛ ሰባብራችሁ እንትን በሉና መኪና ላይ ጫኑላችሁ ውሃስ ኮዳሉ የለውም ጀሪከን ፈልጉና አምጡ እና አምጡና ውሃ ሞልታችሁ በየመኪና ላይ ጫኑላችሁ ካድሬው አለ ደህንነቱ አለ እነሱ እሺ እሺ እናደርጋለን ተነስተው ጉዳዩን ማስፈጸም ሄዱ በዚህ አይነት ሁኔታ እንትኑ ሄደ ማታ ቁጭ ብለን ጀርመን ነበር ጀቸፈሌ ነበር እሱን ስንወረጉን እኔ እስከዛ ምንም አይደለኝ ኩዴታው ከሸፈ የነከለከለ ሞቱ ገኔ እንዲዚህ ሆኑ የምንገት ደነቁ እና ከዛ የኢትዮጵያ ሬዲዮም ስንከፍት እንደዚሁ ከሸፋለ በማግስቱ ጦሩ ደህንነት ፖለቲካና አዛዥ መግባባሰን ደህንነቶችና ፖለቲካ አዛዡ አያዘንም አይነት ነገር ኋላ ስብሰባ ተደረገ እኔ አይመለከተኝም አልገባሁም ጀነራል ውበቱ ገብተው ውይይት ሲጀምሩ አለመግባባት ሲፈጠር ተስፋዬን ጥሩት ረበክን ይረዳና አለና ምን ተላክብኝ ሄድኩኝ ገባው ምንድን ነው ይኸው መመሪያ አልቀበልም አሉኝ ደህንነቱም ፖለቲካ ምን ለምን አይ ካለቃችን ትእዛዝ ይድረሰን እንጂ አንተ ያንተን ትእዛዝ አንፈጽመን ኧረ ምንድን ነው ችግሩ አለቆቻቸው እንዲህ ያዟቸው አንተ ደውልና ንገር ለአለቆቻቸው በዚህ ምክንያት ጦሩን እርስ በርሱን ወደ ግጭት እንዳትፈጥሩ ይህን ብታደርጉ ጥሩ ነው አልኩኝ። ከዚ በኋላ ወጣሁ። እኔ ግንኙነቴ ከጀነራል መስፍን ጋር ነበረ። ከእሱ ጋር እየተደዋወልኩ ኤርፖርቱ ጥሩ አይደለም፣ እንደዚሁ ሆነዋል፣ መንገዱ ጥሩ አይደለም፣
نجن زيت ولا ليلتين أمسكن زكوين أمسني كن بلوهون بروفلا ممتاز تلوم إيربورتو تقاف هارون إيربورت مسافر على اللم بمكنا نمتمت وتبان أوكي بونا نجرين لنيا أمبولانس أمبولانس هذا كذا بامبولانس تسافرنا سبتة سندس عندي إلمنت دي بوليس إلمنت لما ما جابوا ثانة بربوتة تكون على كم فوري أكاني زالت عند جيب زاكو مالك نا يملكة دي يران غبتو يجي جيب أيها تلكوت أهونا يهاتن اللبس ندمو طول عصنا سنة كهالات يو كهالا يتكتل إنه قديلا مسرين يوشنا نركو هاي بقى أنت لما ما تسوون غيرنا من لما نحن من تسوون كاراكورة درس نزا في تشيك بوينت هنا تكو تلا تلا زي تشيك بوينت درس ندرس غرنا كين تور مريتي زو تمان جاد غنو كومالنا كم هكذا ما تنا أكومال كومن نا عند يدنا نت أبان يني سبيشال فورس كنيكار ينبره نو نا جنال وباتو سلك فلقوتال لو نا ترى نسوا الرد سلك قاتي إنين قتى عند نجار دارجو من مر من جاي داي وسط رسوا على تفلقهم من مزي وسط يلو بتنا شجر وسط داي جو نا عند نجار بلو من جاي كوسة تروي هون يتان كقالي من تني شجر كذا تبقى له وباتو يلي كروزر زوت ولا يسوي متانا بل يرثو نين انتو تشيزو بيت المنغست يدرسو كذا بها بيت المنغست كدرسو بهالا ينغروتال ينال سيو من ياغنيالو كساتو غير يغنيالو ايش يالكون يجي هيركون سيته عند دهننت كورنيل اني بررا دهننت يستماركوت سو سو بسو متناني مكنا غبا تبلكو بسو متنا غبا سنيل ጌታይ ካሁን ጀምሮ ከቤት እንዳይወጡ ጀነራል ሲዩም ሳውቁ ሰን ሳይማክሩ ከዚህ ግቢ እንዳይወጡ ምን ማለት ነው በቃ የተዘዝ ነው እንዳይወጡ ራስዎን ይጠብቁ በራፊያ ደረሰኝና ሄድ ገባ ገኔ ቤተ ዚውስት ተከረችም በቃ ደውላ ቀጭበል ይነገራል لدموت بيتشا مكالاكا تهدالا مكالاكا ستيد نجرا نو لني نجرا شارسة ستواتا لني نجرا نو كزاوت جرانا كان مهدلو ودا بيتو زات انور يقوم سرانيو نو مالك زات انور كزا تبالا تبالا نمشي على براتن مسلتنيا مكال مكوكا مفلجالونا የዛ አዛዥ የሚሆን ሰው እዛ ክፍለ ጦር ሌላ ክፍለ ጦር ተነቋቁም ምን ይምን ሰው ይፈልጋ ቢፈልግ ቢፈልግ ሰው ይጣፋል ለዛ ይመጥናል ተብሎ የታሰበው እኔ ነኝ እና ውይይት ተደረገና በይቀርታ ይታለፍ እና ይጥሩትና ይምከሩት ተባለና አንድ ቀን ማታ ከቤተ መንግስት ስልክ ተደውሎልኝ ሳነሳ ጀነራል ገረመው ነኝ special force አብረነ ከረመ በቀለ ያ ነገ ጠዋት በአንድ ሰዓት እዛ ቤተ መንግስት ሪፖርት እንዲያርጉ ታባ ምንድነው ቤተ መንግስት ተፈልጋለ ከተባለ ወይ ልትገደል ነው ወይን እስር ቤት ልትወረወር ነው ከሁለት አንዱ ነው ሌላ የለም ከዛ እስቲ አንሶለም ምናልባት እስር ቤት ካገባ ምንም አልኩና መኪናው ሳን ሻንጣ አዘጋጀውና ጠዋት በአንድ ሰዓት ተኩል ቤተ መንግስት ደረሰ زيد برب منا جماس ولا كون منا يلا كوس لانتا سوتو سوتو ما سلفني نبركون نا يا رداتاچو منغستو گمچوگا اذا گباونا سلامتا يتمقوا لي گبالي گود فن انكو كوونا گبا ليلا گيزي تنستو انكو دنا متا بلو عقفو سموني نو انتو اون كوچار متا كوچار አቀቀ ቁጭ አልኩና እንተ ስማ
ምንድን ነው እኔ የበደልኩ? ከነ አብራ ጋር አብራ እኔ ለመግደል እንደዚህ እንደዚህ ያደረኩ ማኔ? አዎ አንተ ከአብራ ጋር አላበርኩም? አየር ወለድን ሰብስበህ አልመከርክም? ጦሌ እና ይሄ ያመራ እንትን አይደል? ወረቀት አልበተንክም? እንግዲህ ፕሬዚደንት ምን እንደሚሉኝ አልገባኝም አልኩ። እኔን ለመግደል እንደዚህ አድምሃል? እኔ ጓዶቼ ማስረጃ አለን እናቀርባለን ይታሰር ሲሉ ትናንትና አብዮት አደባባይ ለኢትዮጵያ ሕዝብ የኢትዮጵያ ጀግና ብለን ሸልመናል ያልነውን ሰው ዛሬ ደግሞ አብዮቱ ሊቀለብስ ተሰለፈ ብዬ አላግም ብዬ ነው እስካሁን የቆየው እንጂ የኔ ጓዶች በሙሉ እንዲታሰሩ ወስነውባል። ምን እኔ አብዮቱ አሳደገ ያለ ጊዜ ማረግ ሰጠኝ፣ ለማንም ያልተሰጠ መዳሊያ ተሰጠኝ። ምንድነው አብዮቱ በደለኝና ነው እኔ በአብዮቱ ላይ ማምፀው? እርሱስ እንደሱ ብለ ይቀበላሉ? በላሁን ተው፣ ስለ ስራ እናውራ። እሺ፣ ሁለት ክፍለ ጦር አየር ወለድ ይሰለጥናል። በዛ ደግሞ በካርታቸው አንድ ክፍለ ጦር በዛቸው በዚህ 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 እንዲያርግናል። እንደዚህ አድርገን በቃ ይህን ሻዕቢያን ጉድ ነው የምንሰራው፣ ይህን ኃላፊነት አንተ ትወስዳለህ፣ ለአንተ ይሰጣል። ጓት ፕሬዚዳንት የሚሰጡኝ ትእዛዝ ነው ወይስ የሙያ አስተያየት እንድሰጥ ነው? አስተያየት ካለ ስጠሉ። በእኛ አቅም እንኳን እኛ በጣም በኢኮኖሚ የዳበሩ እንደ አሜሪካና ራሻ እንኳን ሁለት ክፍለ ጦር ይቅርና አንድ ብርጌድ እንኳን ማሰልጠን አንችልም። ይህም ይቻል አይደለም። አየር ወለድ እኮ መዝለሉ አይደለም እኮ መዝለልማ፣ ድንችም እኮ በጆንያም ወልተን በፈረሱ ታስረን መዝለል ይችላል። ግን ከዘለለ በኋላ ምን ይሰራል ነው ትልቁ ጥያቄ። እና በደንብ ካልተሰጡ ለውጤት ካልሆን ምንድን ነው ትርጉም? ለምንድን መቼ ነው ሞስኮዎች አስር ክፍለ ጦር አሰልጥነዋት? ግን አስሩ ክፍለ ጦር ምንድን ነው የሆነው? ዘሎ ቁም ነገር ላይ ወጥቀ ቅድም ከነገርኩት ከድንች የተሻለ እኮ አልሆነም። ለሞት ነው የተዳረ። የዛ አይነት ነው የሚፈልጉት። አራት ሰዓት አንድ ፓኬት ሲጋራ ጨርሷል። እና ከዛ ስድስት ሰዓት ሞላ። በድንግዳው አሁን አንተ ማስብበት፣ እኔም ከጓዶቼ ጋር ልነጋገር የዛሬ ሳምንት እዚሁ እንገናኝ አሉኝ። ያሰነበት ወደ ቤት ሄድኩኝ። በሳምንቱ ሄድኩ። ስሄድ እንደ እስራኤል ዩርክ ባራክ እንትን ቺፍ ኦፍ ስታፍ ነው፣ የምድር ጦር አዛዥ ነበር በዛን ጊዜ። ለከስ እሱን አስጠርተውታል ከሌሎ አማካሪዎች ጋር እዛ ስብሰባ ላይ፣ በኋላ ጠቅላይ ሚኒስቴር የሆኑ ይሁድ ባራክ ማለት ነው። ከዛ ቁጭ ሆነና እሳቸው እንግዲህ ይኸው እንደምታዩት አየር ወለድ በጣም ያስፈልገናል እና ሁለት ክፍለ ጦር አየር ወለድ ለማቋቋም አስበናል እና እርዱን፣ አሰልጣኝ ስጡን፣ እቃ እንደዚህ ያድርጉልን፣ እንደዚህ ያድርጉልን ብለው ተናገሩ። ሰውዬ ፈገግ አለ እና ሳቀ። እኛ በአሁን ጊዜ የምንሰጠው የሰው አሰልጣኝ የለም እና ሁለት ክፍለ ጦር እንኳን ድሃ ኢትዮጵያ ይቅርና አሜሪካን መችል በጣም እድለኞች ናቸው፣ አንድ ብርጌድ መቋቋም ከቻላችሁ እንጂ ካልሆነ አንድ ሻለቃ እንደዚህ ተገምቶ ነው አየር ወለድ የሚገነባ። ኋላ ዞር ወደሆነ አየሁኝ እን የት አግኝቶ ተማከሩ ከ ቃላችሁ ገጠመ ቢባል ቢበል በቃ እኛ መከናት ቅ እንዲ አንድ ሰው በአርግ ውስጥ ሰምጦ እያየ እጅን ትሰጣለህ እንዴ? እንዴት እኛ በዚህ አይነት ሁኔታ ላይ ሆናችሁ እኛን እርጁን ትሉናለች? እኛ የራሳን ችግር ነው ያለብን፣ የምታደርጉትን አድርጉ አሉ። ከዛ እንደ መጨረሻ ላይ እንትን አንተ ሙያህ ምንድን ነው አለኝ።
دين ترى الناس الناس اللي مفسد سلوك سويت لمن بالنسبة تتكم قالونا أوكي مدر ما بتردون ما ردات يوم بيشلون أجر عند نجار بيشان يه على فين سنة وسادو جنرال تصفينا يسوع لما شاء ما كونوا نوم الرجاء ما كونوا عند سدس سويت أدركو كان يجار بيرفن هيران بيجي مسألة يوم أخبار يزور يان نا يراسون بفضل جمعت زهونا مستعشى مصادر يشيل بيجون كل ده تونو انتي ما لسه لبعت نا ين بيجانا مارج ميشيل سنبي هون ش نا سن تناس تشير كون اسرام مسكن بيجي مسألة يوم أخبار يزور منا نا ما هذا كتير بلن يان يجينه منك بس بند بند ما كذي هون ده يبي تشين وده سدس تشين ግናተም ተገናኘን ሳይሆን ሐሳቡን እንደዚህ አርግና አንድ የሆነ ነገር ሰብስበን መጣን ከዛ ያንን አቀረብነው በዳውን ወደድክም ተላ ማን ክብለት ወጥ ተቆቁመት ሊደረገ ተቀበል ይመረ አሁን ተዛይ ስለዚህ መከራከሪን ስለአንተ ስትመጣን ከዛ የብለቴን መሰልጠኛ ማከል ምንም ነገር የለ ማይበጫቀውት የሉ ምን የሉ ያንን ተጫጥራን ተነ መሐንዲስ ነበር ካምፑ አላለቀም ነበር በጣም ጉዝ ልጅ ታወር አንነበረንም የታወሩን ስፔሲፊኬሽን ከዛ የወሰድኩትን ስኬችኑ ምናምን ሰጠሁት እና ደብርዘት ያለውን ከዚህ አድርጋ በቀን አንድ ታወር ስራልኝ አልኩት ሰራልኝ እና እዛ ደግሞ አይሮፕላን ልምምድ የሚደረግበት አንቴኖቭ 12 አጅር ግቢ ውስጥ የተከሰከሰ አንድ አይሮፕላን ነበረ ስን ክንፉን አትቆርጬ ምን ብዬ በሎቤት ተጭኖ ጋራ ክለብ የመስመር የመብራት መስመር የቴሌ መስመር በየቦታ እየፈተን እንትን ያለን እንደዚህና ኦልሞስት ወደ 8 ቀን ፈጀብ ያንን እዛ ለመድረስ በዛ አይነት ሁኔታ ያንን ኦርጋናይዝ አድርጌ ትሬኒንግ ቀጠለ እንደዚህ ነው እና ምን አይነት ስሜት አደረብ ያልከኝ ነገር ነው ጓደኞቹት አዛዦቹት ሲያቀ በእውነት ኢትዮጵያን እንደፈረሰች ነው ኢትዮጵያን እንደማፍረስ ነው ምክንያቱም እነኛ ሰዎች በቴክሳስ እኮ ልተለፈች ነበር እኮ በተወሰነ እኮ በስልኩ ማቆጭ ነው ለኢትዮጵያ አይደለም ለአፍሪካ የሚበቁ እኮ ጭንቅላት ያላቸው ሰዎች ነበር ነኛን ማጣት ማለት በእውነት የኢትዮጵያን ሰራዊት ማፍረስ ማለት እውነትም ፈርሷል መልሶ ለማቋቋም በጣም ችግር ነው የገጠመው እና መተካ የሌላቸው ሰው እና የደከሙ የለፉ ለዚች ሀገር በእውነት አንድ ቀን እኮ ቀዝቃዛ ውሃ እንኳን ያልጠጡ ሰዎች ነው እንደ ጀነራል መርድ እንደመሳሰለ እውቅ ጀነራል እንደ ጀነራል አበራ አበበ እነዚህ ሰዎች በይቅርታ ቢተለፉ ስንት ነገር መስራት ይችሉ ነበር ራሱን የጎዳውና ለዚህ የበቀነው ከዛ በኋላ ሰራዊቱ መቅኑ አጣ ወነት መሪ አልባ ሆነ ሌላውም ተስፋ ቆረጠ ቢኖርም ነግበኔ ነው የሚል አይነት ስሜት በቃ እየበረገገ እየተጠነቀቀ ያረገውን ያሰበ እንደ ድሮ በጽናት አይደለም እንትን ይምረብ እና የፈለገው ነው ይምጣብኝ ላርጋ አሁን በቃ እጅን ሰብስቦ በቃ ተመልካች ብቻ እና ሲያዩህም ካድረ በጎን ያሳደነት ያና ካሁን አሁን እኔም ተጠራሁ ይልክ በዚህ አይነት ሁኔታና የኢትዮጵያን ሰራዊት ማፍራሽ አፍርቶታል ፈርሷል እና መልሶ ለመገንባት ደግሞ በጣም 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 ክሪም የሆኑ እኮ ነው ወደ 30 40 የሚሆኑ እኮ ጀነራል መኮንኖች ናቸው እና በጣም ነው ማዝነ እስካሁን በእውነት እኔ አላቀም ያ እንግዲህ ጀነራል እንዳሉት ግንቦት 8 1981 ላይ የሰራዊቱ በኋላነት ፈረሰ ግንቦት 20 1983 ዓመተ ምህረት ደግሞ አጠቃላይ የመንግስት ለውጥ መጥቶ ኮነሬሉም ቀድሞ ግንቦት 13 ሀገር ለቀው ወጡ እዚህ ጋር በቃ ማለት ነው ያቤታዊ ሰራዊት ታሪክ
ከ83 በኋላ የተቆጣጠረው ያድግ ሰራዊት አገር ካስተዳደረ በኋላ እርሶ በ3 አመት ቆይተዋል። የነበረው ወታደር ስም ተሰጥቶታል። ከዛ ከኤርትራ ጋር በነበረው ደሞ ግጭት እንዲሳተፉ ተጠይቀዋል። ስለሱ በዝርዝር ቢያጫውቱ ማን ጠራውት መቼ ተጠሩ ከዛ ምን ስልጣና ሰጡ የተሰጡ የታዋጉ የሚለው እኔ በእውነት ስራ አይደለም ግን ከቤተሰብ ተነጥዬ ነበር ቆየውና የዚ አቋም የሰራዊቱ አቋም እንዲሰራ ስለተፈለገ የተወሰኑን ጀነራል መኮንኖችና ሙያተኞች እና አሰባስበው ያንን አቋም እንሰራ ነበር። ከግቢያን መጀመሪያ ፖለቲካ ትምህርት ቤት ሆነን ስራ ጀመርን። ከዛ ከአንድ ከተወሰነ ጊዜ በኋላ ወደ ሰንዳፋ ወሰዱን። ሰንዳፋ 1-2 ወር 3 ወር ያህል ከቆየን በኋላ የተወሰኑን መኮንኖች ከአየር ኃይል፣ ከባህር ኃይል፣ ከምድር ጦር ጀነራል መኮንኖች እንተጠራና ጦር ኃይሎች ሆስፒታል ውስጥ አንድ ቤት እንትን ተደርጎልን። በእውነቱ ቤቱ በጣም ጽዱ ነው፣ ግን ምግባችን የራሳችን ነው የምንሰራው። ከዛ ውስጥ ከቤተሰባችን ጋር በፈለግንበት ጊዜ በስልክ እንገናኛለን። ከግቢያን ወጣም እንጂ እዛ ግቢ የትም ቦታ ተዘዋዙረን ከሰው ጋር ተገናኝተን አውርተን ነበረ ያሳለፍነው 3 አመት። እና 3 አመቱ ካለቀ በኋላ ከእስር ቤት ወጣት ሆነ። ጥፋት ይሄ ነው ተብሎ የተነገረኝ ነገር የለም። ዋስጥራም አልተባልኩ። በቃ ተፈታህል ውጣ ተባልኩና መጣ ወደ ቤቴ። ግን ብዙ ሰዎች ተፈታ ይሉና ከወጡ በኋላ ከመንገድ ይጠብቁና መልሰው ታሰሩ የሚባል ወደ እንሰማ ነበር። ከዛ ወጣሁኝ። ቀጥታ ባለቤቴ ወዴት ነው ሰቶችን ወደ ስደተኛ መድኃኔዓለም ነው። በጣም ሃይማኖተኛ ስለነበረች እግዚአብሔርን ለማመስገን ወደ እግዚአብሔር ቤት ነው ይዛኝ ሄደችው እና በዛ በመርካቶ አድርገን ወደ ፒያሳ አልፈን ስንሄድ ከአሁን አሁን በቃ ከጀሮ መኪና የሚከተል መኪና መኖሩን እየተገላመጥኩ አይ ነበር እና መድኃኔዓለም ግቢ እስከምገባ ድረስ አላመንኩም። እዛ ገባን፣ ጸሎት አደረግን። ከጨረስን በኋላ አሁንም ውጭ ይጠብቁናል፣ በቃ ይሆናል አልክ ነው። ባለቤቴ ነች የምትነዳው። በተተብንና ከኋላት እየተገላም በመስታወት በኋላ ምትሳል ምከተል መኪና እንዲ እውነት ነው ይላለሁ። ከዛ ቤት የመጣሁ እግዚአብሔርን አመሰገንኩት። በእውነቱ ትልቅ ትልቅ በእርግጥ ይሄ በእውነቱ ምነግራቸው የባለቤቴ ጸሎት የባለቤቴ ልፋት ነው። እሷ ነጋ ጠባ ቤተ ክርስቲያን እዛ ሄዳ ተንበርክካ በጉልበቷና በእጇ የቤተ ክርስቲያን ዙሪያን እያለቀሰች ይሄ ጉልበቷና እጇ እየደማ እግዚአብሔርን ተማጽና ነው በእውነት በእሷ ጸሎት ኃይል በስር እንደወጣሁት እና ከዛ በኋላ ጡረታ ተከለከል። የደርግ ሰራዊት የሚል ስም ተሰጠን። በጣም የተሳሳተ እኛ የኢትዮጵያ ሕዝብ ሰራዊት እንጂ የአንድ ስርዓት ወይም የአንድ መንግስት ወይም የአንድ ጠቅላይ ሚኒስትር እንትን አገልጋይ አይደለም። የኢትዮጵያ ሰራዊት የኢትዮጵያ ሕዝብ ሀብት ነው። የኢትዮጵያን ሕዝብ ነው የሚያገለግለው። ከዛ ውጭ ምንም ነገር የለም። ማንም የማንም አይደለም። መንግስት ይለዋወጣል፣ ስርዓት ይለዋወጣል፣ ሰራዊት ግን አይለዋወጥም፣ አይፈርስም። እና አገር ይጠብቃል፣ ከህዝብ ጋር የሆነና አገር ይጠብቃል። በፍጹም በዓለም ላይ ተደርጎ የማይታወቅ በእውነት ክህሎት ያለው በጣም የሰለጠነ ብዙ ሊያገለግል የሚችል የአገሪቱ ተጠቃሚ ጥቅም በትምህርት በማስተማር በብዙ ነገር በአመራር
ብዙ ስራ መስራት በቃ ቦዘኒ ያደረኩት ስራ ታርፎኝ ያደረኩት ጥረታ ከለከሉት እና መንገድ ዳር መለየውን አውቆ ምጽዋት እንዲጠይቅ አደረኩት ያ በሆነ በጣም የሚያሳዝን ነው እና ለወደፊት ትምህርት ይሁን ስራዊት የህዝብ ንብረት የህዝብ አጋር እንጂ የስራት ወይንም የግለሰቦች ወይንም ያንድ ፓርቲ አጎልጋይ አይደለም ይሄ በትክክል ቢተና እኔ እንደው ወነት እንትነሰና ከዛ ሻግበው በቃ ያን ይልም ያን ግብህ ፈሰስተስ አና ጋሻ መሬት ተረክብ ነው ወንድሞቼን ጓደኞቼን አስተባበርኩና ያን እርሻ ጀመርኩ በመንጠራ በመናምን አንድ አመት ከመናምን ፈጀብኝ ልክ ሁለተኛ አመት ለማርስ ተዘጋጅ እኔ ዘሆኜ ባለቤቴ በቀን 3 ጊዜ ደውላሉ ጠዋት ይደውላሉ ከሰዓት በኋላ ይደውላሉ ማታ ይደውላሉ አልመጣም ወይ አልመጣም የት ነው ያለው እኔ አላቅም ያለ ቦታ ውሰጂን ኧረ እኔ አላቅም የት እንደሆነም አላቅም መካነዘና እንደ 15 ቀን በዚህ አይነት ውጥረት ይያለች እኔ መጣሁኝ ስመጣ ነገረች እንግዲህ ከመከላከያ ተደጋግሞ ተደውሎ እና ሲጠይቁኝ ነበር ይፈልጉሃል ምናልባት ሊያስሩ ይሆናል እና መልሰው አንድ ማስረጃ ፈጥረው ልብስ ምናምን አዘጋጁ ብለን አንሶላ ምናምን እንትን ብለን በሻንጣ አዘጋጀችልን በዚህ ዝግጅት ላይ ያለን አንድ ሰው ደወለ መከላከያ እኔ በጣም የማቀው የኔ በኔ ስር የነበረ ሰሜን የኔ ዘመቻ መኮንን የነበረ ከበደ በሩ የሚባል ኮርኔል እና በጋጣሚ ወለዘን ደወለ አሃዶ ስትለው አልመጣም እንዴ መጣው አላለች በቃ ማን ነው እሱ ስን ያ ደጋግሞ ሲደውል የነበር ሰውዬ ነው የደወለው አለ ወላ ሄድኩና ስልኩን አነሳው ምንድን ነው ኮርኔል ብሩ ነኝ ተከበደ ብሩ ነኝ ደህና ነህ ደህና ነህ በቃ መከላከያ ትፈልጋለህ አለ ለምንድን ነው የምፈልግ አይ በቃ እዛ ስትመጣ ይነገርሃል ነው እና ነገ ጠዋት መኪና እንልካለን አይ እኔ መኪና አልፈልግም የራሴ መኪና አንድ ላንድ ሮቨር ነበረች እና የራሴ መኪና አለ በራሴ መኪና መጣል ለማፈለኩ ነው እና ጠዋት በሶሳት አልችንም እኔ የራሴ ጉዳይ ነኝ ነገ ከሰዓት በፊት አንድ ስራው ነገር አለኝ ለማወቅ ፈለኩ ካልሆነ ያው ያሽ በሲመች ደውል በዚህ ስልክ ደውልና ነገረኝ እዛ ሰው እንዲጠብቅ አድርጋለሁ አለኝ ልጄን ለመዳር ዝግጅት ላይ ነበርኩ ሴት ልጄን እና በማግስቱ 8 ሰዓት ሄድኩ እመት ጻድቃንና አባዱላ ሁለቱ ቁጭ ብለው ሰው እንትን አለኝ ተነስቼ ገባ ሰገን አንኳኳ ሆነ ስገባ አዩ ተነሳ እንዴ አንተ ነህ ልጅ ናት ስፈ አዎ እንደኛ ቆንዶ የጎበጠ በከዘራም ሄድ አይነት ነገር ኮኩ ነበር የተበቀ ነው እንዴ አንተ ጎረምሳ አይደለም እግዚአብሔር ይመስገን አልኩት በቃ ቁጫለን ከዛ በኋላ ያልሆነ አየር ወለቴት ያለ የሴት እንዳሉ ስንት ሰው አለ ቢያሁን ማየሩ በእንጀራው ፍለጋ በየቦታ ተበትኗል እኔ የት እንዳለ ማን እንዳለ አላቅም እዚህ በቅርብም ምንም የለም መታቃቸው ኧረ እኔ አላቅም እኔ እራሴ ምን እየሰራሁ ነው እኔ ገበሬ ነኝ እዛ ግቤታው ተፋሰ ገበሬ ስራ ጀመርኩ እሰራለሁ አለ አይደለም እንደው እንትን ለማለት ፈልጎ መጨረሻ አሁን የጠራን እና እናት ሀገርህ ያስተማረችህ ኢትዮጵያ ነች ኢትዮጵያ ያንተ እውቀት የኢትዮጵያ ሀብት ነው በእውቀትህ አገሪቷ እንድትረዳት ትፈልጋለች አለኝ ምንድን ነው ወይ አሁን ክተት አዋጅ ይጠራል እና የቀድሞ ሰራዊት በሙሉ ይከታል እና መጀመሪያ እንደሱን ኦርጋናይዝ ታደርጋለህ እና
تفكر لنا لا تزبلو بتكتاين مسراو نجر ننكره لنا يا سراويت تاتك جبتو ملاكتو طفى الناس مكر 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 انت انتفعت اوكي نجر بقى لما نيو تاتك طفر هيدن سراويتو ننا يلن قالني اوكي بدولا وأنا أقول لك أن هذا المشروع الذي يحصل عليه هو أن هذا المشروع الذي يحصل عليه هو أن هذا المشروع الذي يحصل عليه هو أن هذا يسوسين كفلت رابط يوراتنيا سدسنيا سرار كفلت وعير ولد بقى ليه تاتو بنتنا شو كمالك ما كنوت كذا النمتة ينمتن يبتها شو موتة تنترو يبتها شو موتة ترو سلي بكفلاتو توراتون بقعد بمتو بشامبر بشالك أوقرو تلو بلاتو فيش كان فتا ورا فيش كان بس أنتنا قرت يا ذا كذا بوالا هون بزي هنا تكون يا ذا نزي هون سيه مدبلا لك اللبت قلت له عنده تنكره عنده دكمان يا عنده هون تنكره عند النت من نجني بون يا ذا مفترن كي عندندو ولد كفلت رون اللي قا قام يا ذا سبب بولد بوتا كفلنا شو كفل قاتلنا كذا ننتظر دمو راساتون بمتو بشامبل بشالكا ببركيتا أقواك موال يقعد مريض مدبو أزيلين عند سات بالملك زبو سات بقى بالبيت أفجن اللت بقى بطعم دس هلاتو أوكي مكتلو من جنو عند سالتين بقى وقين دي غفانا يكو كمويا كتالي أسرا متالفوتا نا باسرا مت كيزي وست بزو نغير وست غرتو بوتوال ارستوال مويون گماشو بشتنيا نو گماشو طچي نو سكرام يا چات يسوس يمنامن انت نو اندتي لي هون ايدن سلازي يا ريفورميشن ينتن اي ملسو يمقواقوام سلطنا اندي ست كيزي ستنا كن تجمرنا اي تاتك لي هون ايشلم ماتا كتما ي باتشجرن تاتك لزي مسلتني لي هون ايشلم سلازي لي لا بوتا مفلق تبالا يا تي فلق زور لي نا يا زاري 5 عامت ينبرون نماقو جن زورو يمايت بروجرام ازاجاجو لي يالكون مزمرا ود برشلقو كذا ود ديديسا كذا بهالا ود طولاي كذا متاهوين كذا دمت ودزي ود بلاتين نا كذا دمو بالي ينبرو نت يعني زورنا يعني the best place لزي يالو امرات برغت بغرار توطوال قرقرو تغنطلو توسدوال بعدو راقوتو نو نا بلاتين يونس راكن يهن يهن ب بنتن بزمچا اورغودنا منغدون دي سرا يهن انتونو دي منتر دلتي يسرحوت نبر دلتي جون دم كذا نقلو وسد يا ود افر يا دلتي تملسو ني مكناتو كونزو ما دونو تلقو يماسلطنيا وردا يالو نا يانن بوتا ندن يانن اندي اسمتو قرقرو ندمتا بتا كفافت اسكزا تاتكن كو يالن يهن اسدرغون بوناتو باق ان وست اولموست كلم نغر تسكاكلو لسو من الرأي مهون نقرأ يالون بمولو تقليه الزواصر تزال من مدن كتلن بترهوني تا تنكار تنكار رسوة تاقن يا يرول الرجوج بچاچون سيهون بس بكفلت الروست بتنقاتشو نسو عسلتين هونو يسرون هون سنو سلتر والدين كهزار كان بيرو بس تاكو يفلقه هالو نادوي بمقصدو هيجي ريبوتا درو ونا باكن ميلي لاي
عند جبهة شموت سلطانة جمرن نبرة أنا عند يلا بتن هني تأيتك ريبورت بتذكر بلي يعني أوكي متذكر ليش يرد له الكود عند بيجي مجمع ران تلقى يعني يهاجر كود دايس كهون درس مينيم كره لين يعني كغلس سبكار وين كسرات وكار نونج كاغر كار انت ناغر تفلقي على كتبالك منم وكاتين هاغر لما سنزكتوني بيجي نكبه تكتل نا كذا هير سيد تادس ورد نبر يزا على فيو تاكوت ندون على جنرال سلطان كسات بال سو دمو سلم ما يكون عند سو مدبولني يكون بزن غزي من مرق اندال على جنرال المشد እሳቸው የኔ እንትን የከሰዎች ጋር እንዲያስተውቁ ከኔ ጋር አብረው በየቦታ እንትን ከሰከሱ ተደረገ ሄድን የኔና ካን ከሰባላ ስልጣናው ማየት ይችላል ወይ የጠየቁ ነው ይቻላል ይሄን አየሁኝ ያየሁትን ነገሮች ማስተዋሻ ያስኩኝ ወል ያየሁትን ስህተት ወይ መተረማለበት የሚሉ ነገር ዝሁን እናንተ ተነጋግረን እንጨርሳለን ወይስ እኔ ያየሁትን ይዤ ልሄድና ሪፖርት ለቺፍ ስታፉ ላቀርብ አልኩት አይ የለም ለምን ጊዜ እናጠፋለን መቀጠል ትችላለህ እዚያን ኦኬ ከዚህ ሰራዊት ውስጥ እናንተ ራስህ ውስጥ የቀንበ ሰራዊት አባላት ያሉትን በሙሉ ለቅመታው ጥልኝ አልኩ ከዛ እነሱ ለቅመናው አንድ 40 ሰው አገኘሁኝ እኔ ሹፌሬና አጃቤ አየር ወለዶች ነበሩ እና ከዛም ውስጥ ማን ሁለት አየር ወለዶች አገኘን እኛ ያንና በቃ እነኚህ ሰዎች አራት ቀን በተቻለ መጠን በምን ፈልገው መንገድ ቅርጽ አሳይዝንና አሁን ገለጻ የሚያደርግ ሰው አዘጋጀን ገለጻ እየሰደን ድምምዱ እየቀጠለ ምን 15 ቀን ቆየሁኝ 15ኛ ቀኔ ወደ አዲስ አበባ ተመለስኩኝ አዲስ አበባ ማታ ሪፖርት ምን ምን እንደተሰራ አዘጋጀሁና ጧት ለጻፊዋ በክሽን ጻድቃን ጊዜ ካለው እንዲያነጋግረኝ ወይ ቀጠሮ ያጅልኝ ነግራሽ አልኳት ደውላ ስትነግር አሁንኑ ይምጣል እና ወረቀቱን እየገባሁን ቁጭ ምንድነው ያስከው ወረቀቱ አይ ያየሁትን የተሰራው ነገር ሪፖርት እኔ አሁን እሱን ሪፖርት አይደለም የምፈልገው አሁን እኔ ትልቁትን ግን እነሱ ኮሙኒኬት ያደርጋሉ እና ሁሉም እኔ ጋር ቀድመህ ላክ እኔ ጋር ቀድመህ ላክን በቃ ችግሩ የት እንደምልክ ነው የተቸገርኩት እና ለመሄድ ትችላለህ ወይ አይ በዚህ አይነት መንገድ መሄድ አልችልም አልኩ ምክንያቱም እኔ አንድ የበታሹም ሆኜ ነው ገለጻ ሳርገ ነበር እንደዛ ችግሩ ነው ያስገናሁን ክብራቴን የሰው ስም ዝርዝር ሰጣለሁ እነሱ ሄሊኮፕተር ልካቹ እነሱን አምጡ መኪና ለወለታችን አንድ 10 ሰው ፈልጋለሁ አምጡልኝ ከዛ ወተፈልከው ቦታ መሄድ ይችላል አልኩ እንደነሱ ሰዎቹ ሄሊኮፕተር ተላከላቸው መጡ ጧት መኪና ተዘጋጀ እነሱ የኔ መኪና በኔ ሹፌር እነሱ ባንዱ ሆነውና በቃ በግር ወደ መቀሌ ባድመን ደድ ባድመ እንትና ነው ሳሞራ ነው ያለው በዚህ ጊዜ ኦሬዲ ሻቢያ ወረራውን ጀምሯል አው እንዴ ብዙ እንትን ተደርጎ አሁን አንድ ቦታ እሱም ያዘውን ይዟል የሚፈልገውን እኛን ደግሞ ከዛ በላይ እንዳይመጣ አንድ ቦታ መከላከል ይዘናል ሳሞራ አየኝና ብዙም አላስደሰትኩትም እና ለምንድን ነው የመጣኸው አለ አይ እኔ ተርኬን መጣሁት ለምን እንደመጣሁ የናል አለምሸት እሱ ሁኔታውን አስረዳው ባክን አትቀደት ምን እኔ እዚህ ጦር የለኝም እዛ አንድ የሰፈር ሰዎች ይኖራሉ አንድ ቦታ ይዘጋጅላ ገለጻ አድርጋ እና ተሄደ አይ እኔ ቲያትር ልሰራ አይደለም መትረክ ለዚህ አይደለም የመጣሁት አልኩት እኔ ጦሩ በመውጡ አንድ ብርጌድ ቢያንስ አቀርባችሁ ያንን ጦር ለዛ ገለጻ አድርጌ ልምምድ አድርጎ ነው መሄድ ምፈልገው ይሄን ማረክ ምትል ነው አድርካለሆነ ታንክ ዩ
قال بلت انا ما يهدو جلالو تقريل انا هاي كويستي انا يالانا بلشي عن شالكا طور الزقا جلال اش انا شالكا يبقاني لك شالكا طور طوات هزقا جندا كزانيا ترينغون جمر سو عبرون كني كوالي كتلن سياو نغرو بطعم سلاستستو بكا بكا جرانتسو أقوم سيلين من طورو كالبت بوتا إني بتانكم بمنم تشينيا ما تعلو نزارة لفنا لنقطعات إيش إنك قريلهم كذا يعني وند بتان بمكينة بغير بتش عطلك لك وسافر بمن هذا سلطان وان جمر جلس من أرجعنا من لالن كذا نسلم مدين ديارغو يعني منهم كانني إنه أنت من هذا أول كين قط شارك الناس مني، إني شريته أنا ورك، إذا قبته شريته أنا كم تن مسلت مسافة أرجل، قال هون أتقبل ما تمر، هذا أرجل مني، بل يمني هن بلنا أرجع تبارا بجاء يتنا أنك أشوف الشركون، أصورت قاچا وكا لمدو كتلنا تجمع روس كمية كذا راسو عند أند تماري. وأنا ورقة ثانستو يعني نيالو تشرس كذا بحال بل كذا يدل أدوا أدوا هيرك أدوا كذا كتل بقى أدوا مكالي كذا ديغرات يان دان دوت أوري يدل بوت على يدلون almost عون ما تكاتي من بان نقدر يدل يسوع سلطانا سكام يالك درس مكالاكن بعد لا تبوت أتتل تكالاكن فكان له كل طور مدرسه الله بتبانا بزي زور كون كذا مليار كمليار انا كان جيجيكا كاجزكا بورانا 6 طور فج نا ماينر يهونو نغروت ناتي كن بتام وساني يهونو نغر يا مندنو تاتش يالو كفل تكبرنا على فنت من اندهون اياوك ياتين ما ساوك بيتش نبرني بزي انا تنت انت انا كذا بسدس ور علقا لما تكات زوجي سيدرك أنتم كدهنا وطا ثبال كونين كدهنا وطا أزجاجو الناس ما أزجاجو سوفيتو تشم نبرو نا بقى الناس وستونا أي لهم يه يراثين كمية مسرد ده ثالب إنجي نزيل هون أتن يا شو أقبل ثا تزجاجو بس أبى شو أقبل ثا لا يالون هوني ثاوج አስቀመጥኩ እነሱ ማስቀመጡ ከዛ ሾፍቱ ማስቀመጡ መጨራ ከዛ ተጨንቆ ተጨንቆ አንድ ነገር እንዲወጣ ተደረገ። አሁን ትልቁ ፈተና የነበረው የጾረናና የዘላምባሳ ግንባር ነው። ዘላምባሳ የነሱ ፎርቶ የሚባለው እዚ አናት ላይ ነው። إني أطور يا لوزة تاچن، نا يهين بمولو بفنجي أتروتر، أراد كلبت فنجي، بمنين تمر، نا بيجبوته أنا يدمو مثل يسوع تتمدون، كذا سفرة لما تات بمن بيتا سبادن، بفوت مادن، بتان كبر، وانجدي تادا، انجدي تشالال تمنا، من نبرة. شابه دقاقمو دقاقمو بنسو تابعوست ياورتنا برا تسفاي متا سيبال تسفاي عجر ولد ياسال التننو بقى بتلفزيشن هلو يمي ورا يعني انتن زامن بتاعتنا عجر ولد يازقا جمهونون تلك اسواسو نبرو لنيا نا قن برقت اسال تانيوش ياسال التنكو نبرا وزابا زيانات كويا نا إنيان غدان دمينتنو دمفتي يميل سي بابا كولاتشن هولاتشن من ناسو بسال إني ودى دبر زيستا مالوز كنا كولو جو تيغار دمي توري لن دمي غن انديت مازاقا جن دمينتنو كتبولن توايا جن منانن انديت نو دمي من مارغي تشالانا فاتيغ توتا
أشوان سودست በዛ እግሩ ይሰፋል እጁ ሁሉ ሰቅጥ ያለው እና በሰው ክብደት መጠን ያን ሚሞላ አሽዋ ብቻ ከሆነ በጣም ይከብዳል እና ቶሎ መሬት ወር ሶደስ ብቻ ከሆነ ላይት ነው ስለዚህ በእንትን ያደረገን ይሄን አገላብጠን በዛች ሞላን እንትን ቅርጽ ሰራንና ካርቱን ክላሽ ለሱን አይነ ነገር የልመት አለበት ነው أما بدم أنه بياندان دو باراشوت لاي تايم بومب أجست هرقو على لاندو ديكا لولو ديكا لسوس لامس لسر لسرامس لفلقو هينو نك نا باراشوتو لك دميو تغفترو سووطا إلاقا كاننا انتونو سيفتي بينو ووطان بس كم بس كم ديك ينف يفند دان أجر لهون يفند دان مريت وارو يفند دان كويتو يفند دان بقول تايرو فلان متوها دامي أزكى جن بيان دان سلسا سلسا نالك زي بتعم كمبار لا إلى ما هاد كاتن ده أزكى جن تانكو مدفو غرنياون هلم تكس نياسنا يا تونا بركز عونس ليه تكونوا بلو نسوم لما كلاكل نسيلو نكجربة هنا جر ولد ما عندي أزدلنا يوم جم مرة بعد بابا يسنا قرنا قرنا مروش ناتو بقى تكببن بلوك هذا يوم جم مرة تلاسي وتو عرات لان كروزر قدر وست ما كنا نسيتو بقراش ودا سنافي ودا أديكاي ما كان طورو تفتا نغر كله ودار يالمنم چغر فنجي ينكك وطاننا يالم بساله صورنن يالمنم دم فاسس بكوتراتن سرندول ادركنا نا وي ميديتلي يهن طورو سيوتا دمو ميلي لاي كوماند بسلطنو سوچ نبرو هليكوبتر ازجاجن كذا دمو ايغا ترارا يمبلل ياتين انتين يمقوتات امتنا زغنا اوردنا يرام بمولو كتاتي من طور كممطاتو فيت ياتو يرموتا نقوتات رادر بزي عينت هنيتا تنو تتقلل نا طورنتو مينيمم 20 كان 15 اسك 20 كان يفجال تبلو يتكدو በሁለት ቀን ውስጥ ሁሉም ቦታ ተተከሉ ወረዳችን በእኛ ቁጥጥር ስር ሆነ እሺ ጀነራል እንግዲህ በኢትዮ ኤርትራ ጦርነት በተለይ ደግሞ በዋናነት በዛላምበሳ ግንባር ሰራዊቱ በትንሽ መስዋዕትነት ትልቅ ድል እንዲያመጣ የሰሩትን ጭንቅላት የሚጠይቅ ስራ በጦር ሜዳ ያረጉትን አስተዋጽኦ ነገሩን ቀደም መስከረም 2972 ዓመተ ምህረት ወደር ለሌለው ጀግንነት ለሰሩ ጀግኖች የሚሰጥ የኤርትራ ኢትዮጵያ ጀግናይ ሜዳ ተሸልሟልና ያ ሜዳ በአጅ የተሰጠ ዝርዝር ጥቅሞች ነበሩት በአንደኛ ደረጃ በመርከብ የሚሆን በአውሮፕላን ጉዞ ሆቴሎች የመሳሰሉ ጥቅማጥቅሞች በአጅ ተረጋገጠ ነበርና ያዲግ መንግስ ከመጣ በኋላ ደግሞ ያንን ትቶት ጦራታም ከልክሎት ህክምናም ከልክሎ ብዙ ነገር ነበርና አሁን መልሶ የሀገር ጥሪ ብሎ የሻቢያ ወረራ ሲያጋጥም ጠርቶት አስተዋጽኦ አደረጉ ይሄን አስተዋጽኦ ሲያረጉ ምን አይነት ሪኮግኒሽን ሰጥቶት መልሶ ያንን ጥቅም አስጠበቀሎት የምስጋና ወረቀት ነገሮች ሰጥቶት ወይስ በቃ ነገሩ አለቀ ብሎ በዛው ተውት አያይዘው ደግሞ ማለትም ፈልጋው ከዚህኛው ጋር እንዲመልሱልኝ በጣም የመደበኛ ሰራዊት ባህሪነት አጥቶ ነበር አጠቃላይ የኢትዮጵያ ሰራዊት ያን በያዲግ ዘመን የነበረውና አንድ ምሳሌ እንደውም ይነገራል
በመደበኛ ዩኒፎርማቸው ላይ ጫካ ላይ የለመዱትን አይነት ሽርጥ ምናምን አይነት በቃ ስርዓት የሌለው ነገር አይተው ኮሜንት ሰጥተው የተስተካከለ ነገር ይባላልና እነዚህን ሁለቱን አንድ ላይ ያያይዘው መልሱልና ወደ መጨረሻ ጥያቄያችን እንሄዳለን። መከላከያ ከተጠራው በኋላ ቀን ከሁለት ወይ ከሶስት ቀን በኋላ ምን እናድርግ ወይንም ቤት ይሰጣል አሉኝ። ይሰጣሉ ለሌሎችም ሰጥቷል። አይ እኔ ራሴ ቤት አለኝ የመንግስት ቤት አልፈልግም አልኩኝ። እና ከዛ ታዲያ ምን እናድርግልህ? እኔ አንድ ጥያቄ ብቻ አለኝ። በአዋጅ የተፈቀደልኝ መብት ተነፍጌያለሁ። ያን መብቴ እንዲፈቀድልኝ ብቻ ነው። ምንድነው መብቶ? ይሄ ማን ከለከለ? ጡረታ ሚኒስቴር ነው የከለከለኝ። እና እኮ እንዴት ይደረግል? ጡረታ ሚኒስቴር ይጻፍልኝ፣ ደብዳቤ ይጻፍልኝ፣ ይህን እንዲያርሙ ይነገርልኝ አልኩ። እንዴ ማንም ሊከለክል? ለምን ቀድመ አልጠየቅም? እንዴ ማንን ነው የምጠይቀው? እዚህ መ ረባክን እንደ ለምን እንደዚህ ትል ነገር እንኳን መጥቼ ሊጠይቅ በመንገድ ሰልፍ እንኳን ልክ ህንፃው ራሱ መጥቶ አንቆም የዘኝ ነው የሚመስለኝ። እስከዚህ ነው የምትበረቡት? አሁን ሁኔታችሁን የሚያስፈራ ነው አልኩ። ኦኬ ደብዳቤ እሱ በሚለው መንገድ አድርጉና ጻፉለት ተባለ። የሚለው አዋጁ ምንድን ነው? አክቲቭ ከሆነ የደሞዙ 25% ጭማሪ ይከፈላል። በጡረታ ከተገለለ የጡረታው 40% ይሰጠዋል የሚላን በእንትን ሌሎችን እንተውና በጣም ብዙ ናቸው። በስሙ መንገድ ይሰየማል፣ ሆስፒታል ይሰምታል፣ ትምህርት ቤት ይሰየማል። በመንግስት እንትን በነፃ አንደኛ ማዕረግ ከማንም ቅድሚያ ተሰጥቶት በአይሮፕላን መጠቀም ይችላል። በባህር በአየር በየብስ መጠቀም ይችላል። የህክምና ያው የመጀመሪያ ዝና የመንግስት የህዝብ በዓላት በሚከበርበት ቀን እና ቦታ ለከፍተኛ ለሚኒስትሮች፣ ለአምባሳደሮች የሚዘጋጀት ቦታ ላይ ከዛ ቦታ ላይ ይዘጋጅልና እዛ ይቀመጣል የሚል እንትን አለ ጽሑፉ እንትኑ ቅድም የአዋጅ ዝርዝሩ ላይ አለና እነኚህ ነገሮች ናቸው። እና ደብዳቤ ተጻፈልኝ። ስሄድ አይ ይሄ የምሰጥ አንተ አክቲቭ ስትሆን ብቻ ነው በጡረታ አይልም አለ። ይሄ እኮ አዋጁ አንቡትና በቃ ከተረ አይ ብለናል። የለም ተረምደ ይግባኝ መጠየቅ ከፈለግ ይግባኝ ጠይቀ ነው። ሌላ ደግሞ የሚያይ እንትን አለ። እዛ ተነስቼ ሄድኩኝ። ስሄድ ትንሽ የተሻለ እንድርሳ የሚያደርገው ግን ሙሉ ለሙሉ ያልገባቸው ሰዎች ነበሩ። ኋላ አሁን 40% የሚለው በጡረታ ላይ 25% ብቻ ነው የሚለው አዋጁ። ሌላ አዋጅ ነው የያዛችሁት ወይስ እኔ የያዝኩት አዋጅ ነው? አንድ አይነት አዋጅ ነው የያዝ ነው እና ግልጽ እኮ ነው። ይሄ የሚያሻማ ነገር እኮ አይደለም። አይ ቢሆንም በቃ አሁን 25% ይሰጠሃል፣ ሌላ 40 ግን አይቻልም። እሺ 25ቱን ምስት ግድል ምክንያቱም ያጣሁት ነው የአራት ነው የአምስት ዓመት ከዛሬ ጀምሮ አይደለም። እኔ ጡረታ ማግኘት ከጀመርኩበት ቀን ጀምሮ ነው ሊሰጠኝ የሚገባ። ይሄ ከዛ በመግ የአምስት ዓመት ብቻ ተጠራቅሞ እዛ ተሰጥቶኛል። በእውነቱ ይህን ጨርቃንን በጣም አደንቃለሁ። እና ሽርጥ ነገርኩ ከእንትና ጋር እሱ ቢሮ ቁጭ ብሏል። እኔም እሱ ጋር ሄድኩኝ እና ስናይ አንገት ጻድቃን ጻድቃን ወይ ሳሞራ ነው ጻድቃን። ኋላ እዛ ቁጭ አልና እኔ አንድ እንትን ባህሪ ያለኝ የሚሰማኝን ነገር መናገር ካለብኝ እናገራለሁ። እና በጀነራል በሰራዊቱ እኮ ደንብ በዩኒፎርም ላይ ምንም ነገር ይሄ ሻርፕ
جاكيت أيدرك كن بزوس أوت سيارك وعمرنا أنتم دمو ياو أدرك أنا إيه يمرجبني سارة بحرية جلهم نا جاكس تاروتين بروحني ثانو نا مكر ثلبن نا أيدركم دي أيدركم بكا أقول لك يا أنتم أقول لك وشاي بكا لا سراويتو ينتزاز ترى لفك قبل أقول تقبل يدرك على اللي تركنا كذا وهذا بكا كره نا بزينة ثانو أنتني تدرجهم زي أرسو مكرم لسرايتو سرعات النادم بمكبر تلك أصوات زارقوان مال النوم لان تشينيو أنا طب إني بونتو بس عم بزو أصوات أرجع لهم يملوا بروكو يا يا أنتنو بيرو يشوفوا في الصف بيرو عند ترى وتدار نفر لقوا كان ترى قبل كنت بقول لكم ترى بس على غرون ده كنت بقول لكم مثلا ميت ما هي نقدر أنا على وقومكو جبر وش ناتو ندزي نقدر بيكون ما عندي أنا بس متجمر على بيت بمنهم تمر يانتا بيرو هذا أنت أيقو سوا أنت أيقا يقو ستيل أنقاك تو قبتو أنت تكمل ستيلونو زملاء زملاء كنت بقول غرون زيكا إني تسكر زين بتسي هنا يبون يتسرات لي نوريك كبان تكرار لي أوك نرى قالن بعونته بتعم تركان بتعم قبسن بتعم ميدين نكسون لما وق يمسلون نقدر لهم كتك قبل دمو تكبروا ولا مارك بفسون تن ترو من تني على سنار نا باتر جزوس يعني نقدر كر نا أسوات أيك بزونو كلا لا دل ما لسنا مسكا يكون أبدا أبرن سنهد تنند بلا تنتن المالات ولا نا سركان ين مسكا دي بجنال درجة كو مسكا أتنيكم سيفل لبس قال هنا بس كابن ديس نزل نهور لوندن وانا توقع نا بتام بتام ما دنك أصون بتام نكذا بحالة دمو أبزانيو تو جن ستيل تكبر ويا الفن أيوة تام ترو إن قدي أوري يا كوتشاتشين إن يج أرسن نيال لنا أهون سال تايك موتات مال فلقو بكربو أديس لتقاقامو يما كلاك يا ميزيم ينبروتن የሚወዱትን يودتن شلمات يودر يلي اللي جغنا ميداي جمرو يتلا يو شلماتوچن بقربو لمكلاك يا ميزيم زي وانا هيد اوفيس تغين تو اسركبو نبرنا من الناس اساوت للجوچي بلوال ساسوم سول لماورس كذا قتلو دمو بزو غيزي يميست استواصو يرسال بوتا دار بيتنا بوتا دار بزو غيزي ميدا نو ولي قداج لاي نو مينورونا لجوچن قطو بتكل مسمر አሲዞ የማሳደገ የማስተማር የናት ሚዳ ነውና የሚስቶትን አስተዋጽኦ በዚህ አጋጣሚ ግለጹልና ወደ መጨረሻው ጥያቄያችን እንሄዳለን። የኔ ባለቤት ሚስት አይደለች እናት ነች እህት ነች አማካሪ ነች በእውነቱ ደግሞ በቃ ምንም አይነት ጊዜ እንተ በከንቱ ተተልፈን ሶማማት አጣቀም ከሰው ጋር አዱባልታ ማውራት የለም በቃ ቁም ነገር ብቻ ቤተክርስቲያን እኔ ሰሜን በነበርኩበት ጊዜ በጣም ስጋ ስለነበረት እና 3 አመት በሙሉ በቀን አንድ ቁራጭ እንጀራ አንድ ኩባያ ውሃ ተመግባ ቤተክርስቲያን ባለበት በአካባቢ ያለ ቤተክርስቲያን በሙሉ በጉልበቷ ተንበርክካ በጅና በጉልበቷ እየዘወረች እየጸለየች እንባዋን እያፈሰሰች ላባዋን ደሟን እና ባለቤቴን አንድ ፒስ ሆኖ እጅና እግሩን በሰውነት ላይ ምንም አይነት ጉዳት ሳይደርስበት እንድታመጣልኝ ብላ ቢዝነስ ስትማጸን ቆየች። መሬት ነው ሲሚንቶ ላይ 3 አመት አልጋ አልተኛችም። እና እውነቱን እኔ መጻፌ እና ተክቻለሁ
إني بنهاية لدلم وين مني يتلي فطر هون يدلم يسوع صلوتنو زاري كومين دي هيك بوات كومين دي كني يدرقني ميست إني دي ترقين دي مغت إني بونت يكب دي نيالنا السوا ده سو ستادر دبك عنو مترقو سون دي باتات فلق سوغن أمس سنتيم إرادكار يانين أقولتا يسون ستوتا نوم تاول السؤال لما ترى قولنا لمن من يمكن أن نقرأ مطفل نا سو يبعتنا مهم يبيرو مهم يمنت مهم كزمت قار يالون كبيتسا كغوري بيت قار كتامة مسوية تامة متأيي تاسرون متأيي يريلو يدون ሁሉም ነገር ሰው እንዴት አድርጎ ለአንድ ሰው አሟልቶ ሰጣል? እና ሰው ይሄ ሁሉ አሟልቶ እግዚአብሔር ሰጣት ጸጋ ነበር ግን ትልቁ ነገር ግን ልጆቿን በሙሉ ዩኒቨርሲቲ አስተምራ እኔ ከነሱ ጋር ሆኜ አላውቅም ምንም አንድም ቀን ምን አነበባችሁም ብዬም ደብተራችሁን ማየት አልቻልኩም ተቆጣጥራ አስተምራ ሁሉን ከዩኒቨርሲቲ ግራጁዌት እንዳደርጎ አድርጋ ሁሉንም ስርዓቱን ጠብቀው በአገር ባህል ተድረው ወልደው እና እንዲኖረው ለቁም ነገር ያበቀሻቸው ሰው ነች የሰው ትግድን ነው እና የሰው ውጤት ነው ወይዘሮ ፈሰ ወርቅ ተሰማ ነው የምትባል ፎቶግራፍ ይሄ ነው በቃ 46 ዓመት አብረን በተደር ቆይተናል 46 ዓመት አንድም ቀን بالينو بلا تناغراته وندمي نو عندم كن بسمي تصفاي وينم بالي بلا نطرتا كن وندمي تصفو بتنو كمتا دمو قوتاچو يلجنت نو ابرنو يادغ نو عند اكوابي نو تمرن ودزي يمتا نو نا ني መስፈርቱ ምን እንደሆነ እኔ አላቅም በእውነቱ መስፈርት ካለው የሚስት የመጨረሻው መስፈርት የምትሞላ ተናግራም ሰው ማሰማን የምትችል ያመነችበት ደግሞ ለመናገር ድፍረት ያላት ጀግና ደግሞ ምድንቅ ነገር እኔ የዋልኩበት ጦር ሜዳ ሁሉ በእግሯ ረግጠዋታል ሀረር ቆሰዬ ቤተክርስቲያንን ወታደሩ በዛ ሄድም የጠላት መትረየስ ሞርታሩ እንደዚህ ይፈርታል ግን ብቻዋን እሷ ከዛ አቋርጣ ሆስፒታል ሄደለች እኔ ያሉበት ቦታ እኔ ራሴን አለቀው አምስት ቀን ሲሚንቶ ላይ ከረን ሰብረን ከገባ እሱ ያለበት ቦታ ያለው ብላ የኔ አለቆች እንኳን ሳይረግጡት እሷ ከረን ገብታል من يلو ببطان نا اني مغلج بونت يا اطالو بمن اين منغر مغلج انت علاك 46 عامت انتم كفنا دغ نغر سنلو كزي علم بموتليش انغدي اغزابير لمغر سمات يابقات نا يسيت قنچو يسسوت امباسادر إن ملكة ميزان نبرت يهونا من سلسة مالاتي مجلو ينسو مدن قاتو نقر لجوشات شو يلمتاس كل چرسو هايس كل چرسو ينورسي تمر چرسو تداري زو كزيس كميواتو درس زي قربيت قبتو هيكو زينبيت هندك طوات اذا بمكنه اذا تموت بتدرسا اذا لزبنيو تاسركبالك لجوش نيوت كسرا زتوتا بمكنه اجرا مفتازي برات قلفالك بقى جسلايت نمو بامنت بطان انت من لجوتون بامنت اتمنين كلجوشاتو قراري نقمسين قراري
باون ادمي يا امسا يا مجمر الجاشن امسا سدس امتن كراري ايكم مني ماينس يلا يندا نكوتونا ماكرا كوت كوتا نو اصدقا لكم نقرا كوتا بزيانة ونيثان يتسنى بسشن ميداليونا يشلماتو تشوت بقربو لمكلاكيا موزيم يسات اه نا منتناو اني كراسي غار تماغتكو يني اني غا يالو ميداليا نا شلمات يسراويتو شلمات نو يني بيتش ادن نا اني بيتشين من مسرات شلما مرا كو نبر سراويت غار بغارا ياغنينو وطيت نو نا إني كندم بنت راس هت متانا يديني مسوا شابلان ده توصل لنا وندمي متال أقوت أكز قدرني أي متانا يوم تنا كم ساعتين هوس بس كل فاس كم تان كثر دلهم من البس قدر قدر دول يسكره هنا لما نم أنت نشط لكن الزابوت عن كهونا سراويتو إمار بطال بزو أنتو نو تشالاتو نا عندهم بيتا بيتا تشالاتو كا غرين بيريت يتسطيني سيمبول أوف إكسلنس باج أوف كاريج ديستينكشن إن ذا فايتينج يميل إندزياني تكسوج نو يالو نا بتلاقيه بوداتمو سيساتو سميتو يالو سو ناكبران إندزياني ملوني لما يرسلوا لنا من أمي من نجا نسرعوا تيانسيا إنس دسول من الهون يميل سميت يصدر إما ربتان تتكلم سرعوت كميل أنا دمو يتبع حزب دمو يا نجار كيف تهون الحزب نا من نو يميلون نجار بكون سلم بهون يما يتدل يقعد مال بيجي بزي وسنينه لسراويتو ممارا يهونا البيجينا يدرقوت بزي مكنياتنا يدرقوتنا بدام عرايان يالو تقوارنا يارقوت ليلوش كرمو سرايت اندرسو يرسو درجة ميدالي هايلي بايلون راجوم يتلي اي شلمات يالاجوم يهن تقوار عرايا هونوت يكتلو بطالب للناس بالن قدي جنرال بدام سفين براكو يتاچن اهو اوريدي تياكو يتاچن انجارسانال مجرشان قدي با ይህን ፕሮግራም ባዘጋጁት ስም ከካሜራ ጀርባ ባሉት የዛሬ ጓዶች በአጠቃላይ ትውልድን ባልወክልም ለዛሬ በወክል ላደረጉ ለረጅም ዘመን አስተዋጽኦ ለኢትዮጵያ ለሰጧት ዋጋ ለከፈሉ ለጀግንነቱ ለረጅም ዘመን አገልግሎቶ ብድግ ብለን ምስጋና ባናቀርብም በተቀመጥንበት እጅግ አድርገን እናመሰግናለን እኔም بناتو ورقم مجزاتون مسوات هدكاتو ين رجيم سات ينين بنبركو ياسوسو بثاري كرتون مسكمت يدرجاتوت ترات نيم بناتو اجيبتام اجيبتام نوما مسكناتو نا ني بنات كالات رانين ወጣቱ ምን አይደል ለሀገሩ ተቆርቋሪ ለሀገሩ ታሪክ ምን አይደል እንደሚቆረቆር እና የነዚህ ይሄ ግዜ ምን አይደል ውድ እንደሆነ ይገባኛል በጣም ውድ ግዜ እና ትውልዱን ለማስተማር ብላችሁ ነው ይሄን ነገር ያደረጋችሁና በጣም ትልቅ ትልቅ ጅምር ነው በእውነቱ በዚሁ ቀጥሉበት ላደረጋችሁ እንደኔም እጅግ በጣም ከልባ አመሰግናችኋለሁ መልካም ጊዜ ይሁንላችሁ እሺ ጀነራል አጠቃላይ እዚህ ላሉ የቀረጻው ቲም ለጠያቂዎቹም የሰጡትን ምስጋና ተቀብለናል እናመሰግናለን ይሄን ፕሮግራም ደግሞ በቴሌቪዥን ለሚከታተሉ ተመልካቾቻችን ለወታደሩም ለሲቪሉም ለሁሉም አጠቃላይ ለኢትዮጵያ ህዝብ የሚሰጧት አጭር ምክር እናርግና ፕሮግራማችንን እናጠናቀቃለን
ولكن يقولون ان الموات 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 يقولون ان إن يهزب سلامنا دهننات لما تبقى تتكو تولد على فينا تلب نا ين على فينا تون مرك وما شاء الله نا من دونه يهي أهون إثيوبيا سنيلات زورا وكو دار جنبرا بابا سوشاكين أتنت يتاتر جنبرن با باتشاتن دم يتسافر تاريخنا يلن نسو بغراتشو كانديشك امسمتو كيلومتر اركت اغر تورررت تدفرت درمبر نزعنت تدفرت هولو بنغاريت سيترا ترانسبورت كرابلين لبس يلن لبس يستاين مسارين مسار يستاين قلبين قلب يستاين بلوت ياكي على كر بابا دوغرو قالون بتنقلاتو تشكمو اهي يالا باياچو نا بيي منغدولا بالچت غرونو يقرطو اشوكه يوقعو دمون ياز يزرع 1500 كيلو متر هيدو توقتو طلو وردقو باطنتاچو زوراون داردمبراچون اطلو ياسركبون مريت اگرن يا دار زمبر بابتشاشن اتنى تطر دار زمبر ساي شرارف ساي قررت ساي قررس يما قويت على فينا تلبن نا نا تركبان زيادة سنة نا تلمو تتكي تقول مركب اللبن لزا مقوم اللبن تاريكات جن بوناتو بدم يتسافة تاريكنا بابتشاشن دم يا تاريك ساي دلز ساي سرز اندال بكبر ما كويس مشال اللب مرسنيري كاوروبا بدموز كستان عمتن إثيوبيا نايت بك ينيان سلام بمرسنيري وانم بانتن يتبك عشان تولدو اغارون يما تبك على فينة اللب راسون لسام ازدقاجة سلب ايه قبلوش نو انيا كاباسو شاسن تقبل زياد الرسن كهون بحالا نمو تتكيو تولد كان يما ركبنا ما قو يتال لبت نا تولدو يهين ترطو رسون لزا مازدقا جل قرانك إما يتمتا يتلم ما جمرا قنبارك اگر سي نورنا منور ميشالو سلام سي نورنا منور ميشالو سلامنا اگر ما قو يتهم ميشالو بلوممت عدلم مسواتنت بمكفرن يهيوات يدم يأكل مسواتنت نا لاغر يهنن لهزب يهن مسواتنا كما دمو كبرن متادن زو يهن دلا يغني نا تنكرن يهن ادران تتركوني نو بدون من نغير مفلوق يتوبو حزب يهن يرد يغبال سراويتو باهون سات يدم ماناكو انيا كو زي كوتولن اهون سناورا لنيا سلام اندزي هون ندناورا اسو مسواتنا تيكفلن يدم مانو يا كلمة سواتنا تيجي كفرنا يهود مسواتنا تيجي كفرنا يا سراوي تدمو هزمو ليا كبروا يكبر ليا كبروا يكبر بون لا أنت كونه هيبوتني ساتو منم نقدر لازا منم متهي كونه قريب بين لني هي موتلين لني هي دمالين لني هي كسلين انديت يا زن سراوي سم نقود فلن هي بونتو تلك انتنو نا دمو كهزبا ابراك يتغنيونو يمن بدل كياندانداچن وندماچن ياندندن وندموچاچن نك تديلتو نا وندمي لني ليموتلين يتهدو يني اندفلغي اغرينزر بيچ اندتني انكل اندفلغي كبوتا بوتا منكساكسنچن تماري تمرو علاماوي مساكاتنجن غبر ارتتو ارسو مامرت اندچن اسو مسواتنت يكفن يسو مسواتنا باينور نورو يهي اي نورو منبر
ይህን መገንዘብ አለበት ህዝቡ ወጣቱ እና ለዛ ክብር ልንሰጣቸው ይገባል አመሰግናለሁ ይህን እድል ስለሰጣችሁ እሺ ተመልካቾቻችን ከወደር ከሌለው ጀግነት ሜዳሊያ ተሸላሚው ከብርጌደር ጀነራል ተስፋዬ ሀብተ ማርያም ጋር በመኖሪያ ቤታቸው ያደረግነው ቆይታ ይሄን ይመስላል ፕሮግራማችንን ጨርሰናል ፕሮግራማችን ከመጨረሳችን በፊት እንግዲህ ለካሜራ ክሩ በተጨማሪ አርስ ቲቪ ማኔጅመንት ይሄን ፕሮግራምም እንድናዘጋጅ በግለሰብ ደረጃ በሐሳብ በማዋጣት የረዱንን ሁሉንም ማመስገን ፈልጋለሁ በቀጣይ ሌላ ፕሮግራም ይዘንላችሁ እስከምንቀርብ ድረስ ሰላም ቆዩ።